ሰላም የብሉ ካፕ ተከታታዮች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት ምርጥ አፕሊኬሽን ነው፣ ሎከር ነው። ሞባይላችንን ሎክ የምናደርግበት ነው። ይሄ ሎከር እኛ ለሰዎቹ ፓስወርዱን ካልነገርናቸው በስተቀር እያሳየናቸው እንኳን ስንከፍተው ቦታዎቹ ስለሚቀያየሩ ከአይናችን ስለሚሰወር እኛ ብቻ ነን ያንን ሚስጥር የምናውቀው እና እነዛ ሰዎች ያሳየናቸው ሰዎች መክፈት አይችሉም። ምርጥ የሚያደርገው አፕሊኬሽኑ ይሄ ነው። አንዴ ከከፈትን በኋላ ተመልሰን ቆልፈን ለመክፈት ስንሄድ ቦታዎቹ ይቀያየራሉ። ሶስት ሶስት ዲጂት ናቸው እያንዳንዱን የሚቀበሉት። አሁን ወደ ስቴፑ እንሂድና አፕሊኬሽኑንም ላሳያችሁ። አፕሊኬሽኑ ይኸውና ቴሌግራም ላይ ብሉካፕ ብላችሁ ሰርች አድርጋችሁ እዛ ላይ አፕሊኬሽኑን አስቀምጥላችኋለሁ። ይኸውና አፕሊኬሽኑ ወደ ስቴፕ እንሂድ፣ አሳያችኋለሁ አንድ በአንድ። እስከ መጨረሻ ቪዲዮ እንሂድ። አፕሊኬሽኑ እየከፈተ ነው። ስላይድ እናደርገዋለን። ትራይ ኢት እንለዋለን። ከዛ እነዚህን አማራጮች ያመጣልናል። በፓስዋርድ በፓተርን በፓስዋርድ ይሄኛውም አለ። እናንተ ይሄንን መንገድ ብትጠቀሙ ታሪፍ ነው። እኔ ይሄንን መንገድ ነው የምጠቀመው። ፌቨራይት ቲቸር ይላል ወይ አስተማሪያችሁን እናንተ የፈለጋችሁት ልታስታውሱት የምትችሉት የሆነ ሰዓት ቢዘጋባችሁ ልትከፍቱበት የምትችሉትን ታደርጋላችሁ። ፈርስት ቲቸር ልበለ ሄኖክ ሄኖክ አልኩት። ፌቨራይት ቲቸር ነው የሚለው ሶሪ፣ ሄኖክ አልኩት። ራይት። አሁን አራት ዲጂት የሚሆን ፓስወርድ አስገባን የሚለኝ 48 26 48 26 እያያችሁት ኔክስት ስታርት ስቴን እዛ እዩት። አሁን እዚህ ጋር ፓስዋርዱ እዚች ጋር 4 8 26 አሁን በዛ ፓስዋርድ ዘጋ ነው። ኦኬ ኤክስ ትልካላችሁ። አሁን ዘግተን ጨርሰናል። እንደ ስክሪን ላይ ያሉ የሚሆኑትን መምረጥ ትችላላችሁ። አሁን ቆልፌ የሚያው ጓደኞቼ አፕሊኬሽኑ ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። ምርጥ አፕሊኬሽን ነው፣ ተጠቀሙበት። ብዙ ሰዎችን ግራ ያጋባ ነው፣ ብዙ ሰዎችን ያሰለቸ ነው። ማንም ሊያውቀው አይችልም እኛ ካልነገርናቸው በስተቀር። አሁን ሎክ አድርግቼ እንዳላሳያችሁ ቪዲዮን ይዘጋብኛል፣ ሪከርድ እያደረገ ስለሆነ ነው። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ። አመሰግናለሁ።